بسم الله وولد ومنفس قدوس أهدو أملاك آمين يتردداتشو بيسوس كريستوس بسماوي سفرا بمنفساوي بركات يتباركاتشو السو جيتاتشن كسمعات وردو بمسكال لاي راكوتون تزرقتو يسون ادا بموتي كفل زند كموت ميفلق بطن كاسا ميفلق بطن كاسا يكفل لن زند السو دمو يفسس موتو ودس العالم رفتنا هيوت አሽከጋግሮ አባ አባት ብለን እንጮህበትን መንፈስ ቅዱስን ተቀበለን እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም እናመሰግን ዘንድ ለዚህ ክብር ያበቃን ያበቃችሁላችሁ ደምቆያችሁ ሁሉን የሚችል አምላክና ጌታ እስከዘላለም የተወደደ የተመሰገነ ይሁን። እግዚአብሔር ልጆች እንግዲህ ገና ባል ሲደርስ ያጋፔ ቤተሰብ ምን ሰራው በጣም ትልቅ ሥራ አለ እግዚአብሔር ጸጋጋ እንግዲህ ምንሰራውም በየመንግስት ሆስፒታል ውስጥ የሚተኙ ከመንገድ የሚነሱ ድንገት ምጥዟቸው የሚሄዱ ደሃ እናቶች የሚለብሱትን ልብስ የማያገኙ ለልጆቻቸው ራፊ ጨርቅ የማያገኙ ምስኪን እናቶች ደማቸውን መጥረግ እንኳን የሚከብዳቸው እናቶች ሄደን ሆስፒታል ለነሱም ለልጆቻቸው ስጦታ መስጠት ጥሩ ስጦታ መስጠት ለልጆቻቸው ልብስ መታቀፊያ እንደዚሁም ደግሞ ቂያሪ ታጣቢ ዳይፐር ለጡጦ ለነሱም እንደዚህ ብጃማ ሞዴስ አድርገን አንድ ላይ ህፃኑን እና እናቱን ምን ጎበኝበት የቤተልሔም ጉዞ እናደርጋለን ጉዞ ሰባሰገል ሰባሰገል ጉዞ ይባላል እኛም እንደ ሰባሰገል ሰባሰገል ወደ ህፃኑና ወደ እናቱ ወደ ቤታችን እንደሄዱ ደሃይቷን እናታችንን ሊጎበኙ እንደሄዱ እኛም በስጦታ ወደ ደዎች እናቶች ስንሄድ መናገኘው መቤታችንንና ልጇ ኢየሱስ ክርስቶስን ነው በዛ አገልግሎት ይሄን ትልቅ ስራ ስለምትቀበዛችሁ በጣም ደስ ይለኛል ለእግዚአብሔር የምታስቀምጡት ገንዘብ ያላችሁ ለምጽዋት የምታርጉት ገንዘብ ያላችሁ እንደዚሁም አዲስ አበባ አካባቢ ደግሞ በቁሳቁስም ሊሆን ይችላል ምን ፈልገው ከዘረዘርኳቸው ነገሮች ውስጥ ማምጣት የምትችሉ በ0911 4380 ስልኬ ላይ መልእክት አድርጉልኝ ቫይበር ቴሌግራም ዋትስአፕ ላይ አለው ይህን ትልቅ ስራ አብረን ስለምሰራ ለዚህ ክብር ስላበቃ መድኃኒዓለም ምስጋና ይግባው። እንግዲህ ዛሬ ርዕሱ ላይ እንዳያችሁት መጨነቅ ነው አብስቶ መጨነቅ ነው ወይስ አብስቶ መጸለይ ነው ችግር በቀጠለን ሰዓት የሚጠቅመን የሚለው ነው የምናየው። እርግጥ ነው ሁላችሁም ይህን ነገር ታውቃላችሁ በጣም ቀላል የሚመስል ነገር ነው አብስቶ መጨነቅ ነው አብስቶ መጸለይ ነው የሚሻለው። ቢበጠቃችሁ ሁላችሁም አብስቶ መጸለይ ይሻላል ነው የምትሉኝ እውነት ነው ግን ሁላችንም አብስተን ግን አንጸልይም በችግራችን ጊዜ ልዩነቱ አፋችንም ያምነውን በተግባር ግን ከባድ ነገር ሲገጥመን አብስተን መጨነቅ ላይ ስለምናተኩር ብዙዎቻችን ከችግሩ ጋር አብረን እንወድቃለን። እግዚአብሔር ቃል በዚህ ጉዳይ ምንድነው የሚለው ይሄን ስታዩ የበረቱ እግዚአብሔር ቅዱሳን ታሪክ ስታዳምጡ በሚገጥመን በየትኛውም አይነት ፈተና ወይም ችግር ውስጥ ስትሆኑ እንዴት አድርገን በጸሎት መሻገር እንደምንችል የበለጠ የውስጥ አቅም የመንፈስ አቅም እናገኝበት ይሆናል። የእግዚአብሔር ቃል እምነትን ለመጨመር ያግዛል። እምነት ደግሞ ምንም ነገር ለመቀበል ወሳኝ ነገር ነው። እንግዲህ ይሄንን ትምህርት ለማብራራት እንዲመቸን ወደ ሐዋርያት ሥራ መጽሐፍ ምዕራፍ 12 ቁጥር 1 ጀምሮ ያለውን ታሪክ ላስተምጣችሁና ከዛ ታሪክ ተነስተን ህይወታችንን እንፈልጋለን። በዚያም ዘመን ንጉስ ሄሮድስ መከራ ያጸነባቸው ዘን ከቤተ ክርስቲያኑ ባንዳንዶች ላይ እጁን ጫነባቸው። ንጉስ ሄሮድስ ቤተ ክርስቲያን አይሁድን ደስ ለማሰኘት ስለፈለገ በቤተ ክርስቲያን ላይ ተነሱ አይሁድን ለማገስ ቤተ ክርስቲያን መሪዎች አባቶች ላይ እጁን ጫነባቸው ማለት ወታደር ልኮ ያዛቸው ማለት ነው። እጁን ጫነባቸው የሚለው ሐሳብ እንዳጠቃቸው እንደጎዳቸው እንዳሰበ ነው የሚያሳየው። የዮሐንስን ወንድም ያዕቆብን በሰይፍ አስገደለው። ያዕቆብ ትልቅ አስተማሪ ነበር ተወዳጅ አስተማሪ ነበር በሰይፍ አስገደለው። አንዱ ሲገደል 11 ይቀራሉ። ስለዚህ እነዚህ ሰዎች ምን ይሆናሉ ማለት ነው ፈርተው ተሽበድምደው ቤት ውስጥ ይቀመጡና ቤተክርስቲያን ትዘጋለች የሚለውን የአይሁድን ምክር ተከትሎ ሊሆን ይችላል። እንግዲህ የአይሁድን ምክር ተከትሎ በቤተክርስቲያን አባቶች ላይ መከራን የመከራን ሰይፍ መዘዘ።
አይቶም ጨምሮ ጴጥሮስን ደግሞ ያዘው። አይሁድን ደስ እንዳሰኛቸው አይቶ ጴጥሮስን ያዘው። አይሁድ በዮሐንስ መሞት ደስ ብሏቸው ነበር። እስራኤል በቅዱሳን ደም እየሰከረች ነበርችበት ጊዜ ነበር። ያ ጊዜ ዋናውን የቅዱሳኑን መሪ፣ የቅዱሳኑን አምላክ፣ የቅዱሳኑን መዓዛ ኢየሱስ ክርስቶስን በመስቀል ላይ ሰቅላ የቤተክርስቲያንን መብራት ማጥፋት አልቻለች። እንደገና እስጢፋኖስን ገደለች በድንጋይ። አሁንም አልጠፋም፣ ይበልጥ ይቀጣጠል ጀመር። የቤተክርስቲያን አምዶች ከሚባሉት ውስጥ አንዱ ያዕቆብን ገደለች። ስለዚህም ደግሞ አይሁድ ደስ አላቸው። ዛሬም ብቻ ነው ያሰቡት። ሰው ሲገደል፣ የሰው ደም ሲፈስ ለጊዜው የሆነ ነገር ረፍት የተገኘ ይመስላል፣ ሰላም የመጣ ይመስላል፣ ይኸው ወይም ደግሞ የምንፈራው ነገር የቀነሰ ይመስለናል። አይደል? ግን አይደለም። ደም ሁልጊዜ ጣጣ ያመጣል እንጂ ሰላም አምጥቶ አያውቅም። የዮሐንስ ወንድም ያዕቆብ መገደሉ ለአይሁድ ደስታ እንደሰጠ በተረዳ ጊዜ ሄሮድስ ጨምሮ ስምዖን ጴጥሮስን ያዘው። ስምዖን ጴጥሮስ እንግዲህ የቤተክርስቲያን ፓትርያርክ ነው፣ በጊዜው የሐዋርያት አለቃ ነው። በጣም ትልቁ ኃላፊነት የተቀበለ ነው። ለትልቅ ግብረ ተልእኮ የታጨ ሰው ነው። ስምዖን ጴጥሮስን መያዝ ማለት በቤተክርስቲያን ላይ የፍርሃት ሽብር መልቀቅ ማለት ነው። ከባድ አስፈሪ የሆነ ነገር እንደሚሰማቸው ምንም ጥርጥር የለውም። እኛ ተነስተው ብፁዕ ወቅዱስ አቡነ ማትያስን ቢያስሩብን፣ የቤተሰን ትልቅ አባቶች ወስዶ ወደ ታስሮብን ቢያድሩ ምንድን ነው የሚሰማን? የሚናገረውን የሚያገለግለውን ተው የሚለውን እየለቀሙ ቢያስሩ ወይ ቢገሉ ምንድን ነው የሚሰማን? ሰላም አይሰማን። መች እንዲህ አይነት አደገኛ ጭንቀትና ሽብር በቤተክርስቲያን ላይ መጣ። የቂጣ በዓልም ወራት ነበር። በያዘውም ጊዜ ወደ ወይኔ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። በዓሉ ካለፈ በኋላ የፋሲካ በዓል በአይሁድ መካከል አቁሞ እንዲገደል ሊፈረድበት አስቦ ነው። ስምዖን ጴጥሮስ ተጨምሮ እንዲገደል ሄሮድስ ያሰበው ይሄንን ነው። ጴጥሮስም በወይኔ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። በማርቆስ እናት በማርያም ቤት ይሰበሰቡ ነበር። በጊዜ ነበር ቤተክርስቲያን እሷ ነበረች። አጥብቀው ተሰብስበው ስለ ስምዖን ጴጥሮስ ይጸልዩ ነበር። እዛ ጋር ልባቸው በሀዘን ተመቷል። ያዕቆብ ሞቷል፣ ግን ደግሞ ቢያንስ በሕይወት ያለውን የታሰረውን ሰንሰለት ፍታ እያሉ አጥብቀው ይጸልዩ ነበር። አሁን በዚህ ሁኔታ ውስጥ መጸለይ ድንቅ ነገር ነው። አንደኛ ወንጀለኛ አሸባሪ ተብሎ የሚቆጠረን ስምዖን ጴጥሮስን ርዕስ አድርጎ መጸለይ ያሳስራሉ። እሱን አልፈሩም። እንደገና ደግሞ በቃ ዮሐንስ ተገድሏል፣ በአይናቸው ፊት አይተዋል። ጴጥሮስም እንደማይሞት ምንም ዋስትና የላቸውም። እሱም አላስፈራቸውም። ብዙ ከመጨነቅ ይልቅ ብዙ መጸለይ እንደሚሻል የጥንቷ ቤተክርስቲያን ታመን ነበር። በአንድ ልብ ሆነው ተሰብስበው ቤቱ ሲጸልዩ ነበር። እንግዲህ ይወላችሁ ህይወት አንዳንድ ጊዜ በሆነ ነገር ሲናጥ ጭንቀትም እኩል አካል ገዝቶ ይመጣል፣ እምነትም ደግሞ እንደዚሁ አካል ገዝቶ ይመጣል። ከሁለት አንዱ እንድንመርጥ እግዚአብሔር ያደርገናል። ግማሹ እምነትን መርጦ በዛ እምነቱ ጸንቶ በጸሎትና በእምነት ድል ያደርገዋል። እግዚአብሔርም ቃል የሚነግረን ዓለምን የሚያሸንፈው እምነታችሁ ነው ይላል። አንደኛው ደግሞ ሰው ተነስቶ በጭንቀት ራሱን ይዞ ይወድቃል። ችግሩ ራሱን ይዞ ይወድቃል። ሰው በተጨነቀ ጊዜ በተለይ ደግሞ አብዝቶ በተጨነቀ ጊዜ እየወደቀ ነው የሚመጣው። መንፈሱ ይወድቃል፣ ተስፋ ይቆርጣል፣ ቤተሰቡ ፊት ነጭናጫና እምነት አልባ ሰው ይሆናል፣ ቤተሰቡን ይበትናል፣ ብዙ ነገር ይበላሽበታል፣ እግዚአብሔር ያዝንበታል። ምክንያቱም የመንፈስ ክደት ነው፣ እግዚአብሔርን እንደሌለ አድርጎ መቁጠር ነው መጨነቅ። ችግሮች አብዝቶ በመጨነቅ አምላክ እንደሌለ በማሰብ ተፈተው አያውቁ። እንዴት እንደምሰሙኝ አላውቅም። የእግዚአብሔር ልጆች መቼም እዚህ ውስጥ ጨንቋችሁ ያላችሁ ሰዎች ትኖራላችሁ። በሆነ ነገር ትይዛችሁ ያላችሁ ሰዎች ትኖራላችሁ። እግዚአብሔር እንደው አይናገርም። ግን ብዙ መጨነቅ ችግር ፈቶ ያውቃል ወይስ ብዙ መጸለይ ነው ችግርን የሚፈታው? እስቲ እንመልከት የስምዖን ጴጥሮስን ታሪክ። እንግዲህ በቤተክርስቲያንም ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ጥብቅ የሆነ ጸሎት
እግዚአብሔር ነግረናል አባታችን ልቀቅልን ብለው ይጸልዩ ነበር። ባለፈው ቤተክርስቲያን በተነሳው ማይበል የኢትዮጵያ ሕዝብ አብሮ በጸሎት እንደተጋ ማለት ነው። አብዝተን ጸልየን ነበር። እግዚአብሔር ነገርን ገለበጠ። አብስተው የሚጸልዩ የስምዖን ጴጥሮስ ተማሪዎችና ወንድሞች እህቶች እናቶች በትጋት ነበር የሚጸልዩት። ችግር እግዚአብሔር እስኪሰማ በመጮ እንደሚፈታ አምኑ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወይም ይጠብቁ ነበር። ሄሮድስ ሊያወጣው ማለት ወደ ህዝቡ አውጥቶ ሊያሰቅለው ሊያስፈርድበት በሚያስብ ጊዜ እንዴት አድርጎ እንደታሰረ ነው። በአራት ጭፍሮችና በእግር ብረት ሰንሰለት ታስሮ ነበር። እንሆም የጌታ መልአክ ቀረበ፣ በቤት ውስጥም ብርሃን በራ። ጴጥሮስንም ጎድኑን መጥቶ አነቃውና ፈጥነ ተነሳ አለው። ሰንሰለቶቹንም ከእጁ ወደቁ። መልአኩም ታጠቅና ጫማን አግባ አለው። እርሱም አደረገ። ልብስ ልበስና ተከተለኝ አለው። ተፈታ ጴጥሮስ። ጸሎት ፈታው። የሰማይ አምላክ ሰሚው አምላክ ፈታው። ጆሮ ያለው ሰሚ አምላክ ደራሽ አምላክ ደረሰለት ለጴጥሮስ። ለጴጥሮስ ግን ሲደርስለት እዛ ቤተ ክርስቲያኖች የሚጸልየውን ጩኸት ጸሎት ሰምቶ ነው። ችግር በጸሎት ስለሚፈታ ነው። በብዙ ጸሎት ይፈታል። ችግር በብዙ ጭንቀት ይወሳሰባል። ችግር በብዙ ጸሎት ይፈታል። ችግር በብዙ መጨነቅ መንገዶችና በሮችን ዘግቶ አጥሮ ይዛል። ችግር እግዚአብሔርን በመተፋ በማድረግ በእምነት አይን ሜዳ ሆኖ ይታያል። ስለዚህ ብዙ መጨነቅ ሳይሆን ብዙ መጸለይ ከችግር ሊያወጣ እንደሚችል ተመልከቱ። ሰንሰለቱን ፈቶ መልአክ ቀጣሩ ከወይኒ ቤት ይዞት ሄደ። ወጥቶም ተከተለው። ራእይም የማይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አልተረዳም። የመጀመሪያውና ሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣ ወደ ብረቱ መስጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥቶም አንዲት ስላች አለፉ። ወዲያው መልአኩ ከእርሱ ተለየ። በቃ በሩ ነው የሚከፈተው። እዛ ጋር ይጸልያል፣ በር ይከፈታል። እዚህ ጋር ሁለቱን ደጆች እነ ሻለቆቹ የሚቆሙባቸውን ደጆች፣ ሁለቱንም ደጆች አለፉ። ለምን? በሩ ሲመጡ በሩ ይከፈታል። ሲመጡ አንዳንድ አውቶማቲክ በሮች አሉ፣ ሆቴል ላይ አንዳንድ፣ ወደዚህ ወደ ኤርፖርት ራሳቸው የሚከፈቱ አለ። ልክ እንደዚሁ ይሄ ዘመናዊ በር አይደለም፣ በእግዚአብሔር መንፈስ በመላእክት አገልግሎት የሚከፈት በር ነው። ሲመጡ በሩ ይከፈታል፣ ያልፋሉ፣ ይከፈታል፣ ያልፋሉ። ዋናው ትልቁ እንግዲህ ትልቁ ጓንታናሞ የሚባለው አይነት ከከተማ ውጭ የሆነ እስር ቤት ውስጥ ነው የታሰረው። ዋናውን በር ከፈተለትና እግዚአብሔር ቀጥ ብሎ ወጣ። ስላች መንገድ ማለት የማይታይ ግን ወደ ሰፈር ወደ ከተማ የሚወስድ መንገድ ካሳየ በኋላ መልአኩ ከእርሱ ተለየ። ጴጥሮስም ወደ ራሱ መንገድ መሄድ ጀመረ። እንግዲህ መንገዱ ክፍት የሆነለት ብዙ ጸሎት ስለመጣ ነው። ብዙ ጸሎት ስለመጣ ነው። እግዚአብሔር ልጆች፣ የመጀመሪያ ሁለተኛውም ዘብ አልፈው ወደ ከተማ ወደሚያወጣ ወደ ብረቱ መስቀያ ደረሱ። እሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና ከአይሁድ ሕዝብ ይጠብቁት ከነበርሁት እንዳዳነኝ አሁን በእውነት አወቅኩ አለ። በአስተዋለ ጊዜ እጅግ ሰዎች ሰብ ከማይቶ ይጸልዩበት ወደነበረው ማርቆስ ወደተባለው ወደ ዮሐንስና ማርያም ቤት መጣ። ጴጥሮስም የደጁ መዝጊያ ባንኳኳ ጊዜ ሮዴ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስ ድምፅ መሆኑን ባወቀች ጊዜ ከእርሷ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። እውነት አልመሰላቸውም። ጸሎቱን እግዚአብሔር በዚህ ልክ ፍጥነት የሚሰማ ሳይነጋ የሚፈታው አልመሰላቸው። እግዚአብሔር በዚህ ልክ ጣልቃ ሚገባ በዚህ ልክ ቅርብ አልመሰላቸው። አምነውት ነው የሚጸልዩት እግዚአብሔርን። ግን አንዳንድ እግዚአብሔር ከመታመን በላይ ነው። አንድ መዝሙር አለኝ፣ ከመናገር በላይ ነህ፣ ካየውህም በላይ ነህ፣ ከሰማሁት በላይ ነህ፣ ካመንኩትም በላይ ነህ ይለ እግዚአብሔር። አንዳንድ ሲረዳን ካመን ነው በላይ ነው የሚረዳ ይሆናል ብለን ባልጠበቅነው ሁኔታ ክደነው አይደለም መቼም የምንጸልየው፣ አምነን ነው የምንጸልየው። ይሰማል ብለን ነው። ቢሰማኝ ያ መስቀል ላይ ያለው ሰውዬ ጌታዬ ሆይ እባክህ ወደፊት ከሺህ ዓመታት በኋላ
በመንግስት ስትመጣ አስበኝ ብሎ ለነፍሱ ይጸልየው። ብዙ ሻመጣት ራሱን አርቆ ጸልየ። አሁን ከኔ ጋር በገነት ትኖራለህ አለው ጌታ ኢየሱስ። ለምን ጌታችን ሆሳዕና ነው። ሆሳዕና ማለት አሁን አዳኝ ማለት ነው። አሁን አድን ማለት ነው። ለጴጥሮስም ሆሳዕና ኢየሱስ ተገለጠ። አሁን አዳኑ ሳይነጋ ሄሮድስ ሳይንቀሳቀስ ከእንቅልፉ ሳይነቃ ጴጥሮስ ከእንቅልፉ ነቅቶ ነበር። ይሄ እብደት መስሎ ታያቸው። አንዳንዴ እግዚአብሔር ስራ እብደት ይመስላል። በተለይ ለማያምን ሰው፣ በርቀት ለሚያይ ሰው የእብድ ስራ ነው የሚመስለው። ሞኝነት ነው የሚመስለው። ቅዱስ ጳውሎስም የመስቀሉ ቃልና ሐሳብ ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን ኃይል ነው። አብደሻል አሏት። እኔ ሰዎች አልፈርድባቸውም። እውነት ለመናገር የእግዚአብሔርን ስራ ካዩት ወገን ነኝና የእግዚአብሔር የማይታሰብ ቸርነት በህልም ነው በእውን ነው አስተኝቶኝ ያውቃል። እግዚአብሔር ያሰበልኝን ሐሳብ ሳስበው እብድ ሆንኩ ሁሉ ይመስለኛል፣ ግን እውነት ነው። ድንቅ አምላክ ነው እግዚአብሔር። በጸሎት የሚጠይቁትን የሚሰማ ሰሚ ነው። ብዙ ከመጨነቅ ብዙ መጸለይ መፍትሄን ያመጣል። የጌታን ክንድ ያንቀሳቅሳል። ሰው በእምነት ሲጠራው ሲፈልገው ጌታ አቤት ይላል። ግን መጠራት ይፈልጋል። ደጁን እንዲከፍትለት ይፈልጋል። ፈቃድ አለና ጳውሎስ ይላል እኮ ፈቃድ አለኝ ይላል። ፈቃድ አለኝ አለን። ይሄን ፈቃድ ግን መስጠት አለብን። ጸሎት እኮ በእምነት ለእግዚአብሔር ፈቃድን መስጠት ነው። በዚህ ጉዳይ ጣልቃ ገባ ማለት ነው። እና ይሄን ያህል ብዙ ችግሮችን የተሸከማችሁ ሰዎች ብዙ ጭንቀት መፍትሄ አያመጣላችሁ፣ ያጠፋችኋል፣ ይገላችኋል፣ ብዙ ነገራችሁን ያመሰቃቀላል። ግን ብዙ ብትጸልዩ ይኸው የታሰረ ተፈቶ ደጃችሁ ድረስ ይመጣል። የተጨነቃችሁበት ነገር ተፈቶ የብሳይ ትሰማላችሁ፣ ጥያቄዎቻችሁ ተመልሰው የሚገርም ነገር ታያላችሁ። ሰው እብድ ናት እስክትባሉ ድረስ በእግዚአብሔር ትጎበኛላችሁ። ይህ እውነት ነው። እና አብዝቶ መጸለይ አብዝቶ ከመጨነቅ እጅግ የተሻለ መሆኑ እንዳትረሱ። የሰማነውን በልቦናችን ጻፈልን። መንፈስ ቅዱስ ይባርካችሁ። እግዚአብሔር ጸጋ ከእናንተም ከቤታችሁም ጋር ይሁን። እመቤታችን በረከት የመላእክት ጥበቃ አብሮን ይሁን። እንግዲህ ትምህርቱን ወዳችሁት እንደዚሁም አካፍላችሁት እለፉ። ቤተሰብ ያልሆናችሁ ሁኑ። እግዚአብሔር ከእናንተ ጋር ይሁን። ቄስ አሸናፊ ገብረማርያም ነኝ። ሰላም።